2016 ዓ.ም በተሰጠው አጠቃላይ ሀገራዊ የሙጫ ፈተና ላይ የወልቂጤ ዩኒቨርሲቲ በአምሳይ መጀመሪያ ዲግሪ ፕሮግራሞች በመደበኛውና በተከታታይ ትምህርት ካሰለጠናቸው 2241 ተማሪዎች መካከል 1842 ወይንም ደግሞ 82% በማሳለፍና ከዚህ በተጨማሪ በ10 የትምህርት ፕሮግራሞች ደግሞ ተማሪዎችን 100% ማሳለፍ መቻሉን የወልቂጤ ዩኒቨርሲቲ አስታውቋል። በ2016 ዓ.ም በሙጫ ፈተና ኤግዚት ኤግዛም ከፍተኛ ውጤት ላስመዘገቡ ኮሌጆች የትምህርት ክፍሎች እንዲሁም የዩኒቨርሲቲው ባለድርሻ አካላት በወልቂጤ ዩኒቨርሲቲ የእውቅናና የሽልማት ፕሮግራምም አዘጋጅቷል። የዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል ባሰላለፉት መልእክት ለተሻለ ውጤት መምጣት ያለስስት ዕውቀታቸውን በመለገስ ለዚህ ታሪካዊ ለሆነ ውጤት ተማሪዎችን ላበቁት መምህራንና ለሁሉም ባለድርሻ አካላት ሁላችሁንም እንኳን ደስ አላችሁ በማለት ልባዊ ምስጋናቸውን አቀርበዋል። ውጤት ሲመዘገብ እንግዲህ የውጤቱ ተዋናዮችን እውቅና መስጠት ያስፈልጋል። በዛ መሰረት በአመቱ ካስፈተኑት 50 የትምህርት ክፍሎች 10 ያህሉ 100% ያስፈተኑት ተማሪ በሙሉ አሳልፈዋል። እነዚሁ ደግሞ ከ10 በላይ ደግሞ የሚሆኑት ከ90% በላይ አስመዝግበዋል። 100% ያሳለፉት ትምህርት ክፍሎችን መሸለም፣ ከአንድ እስከ 3 የወጡ ኮሌጆችን እነዚሁ መሸለም ስራ ተከናውኗል። በወልቂጤ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት የሆኑት ዶክተር ሀብቴ ዱላ በኩላቸው እንደገለጹት ተማሪዎች ከኩረጃ በጸዳ መልኩ በራስ የመተማመን ብቃታቸው በማዳበር በግል ለፋትና ጥረት ውጤት ማምጣት ችለዋል ሲሉም ተናግሯል። በ2016 ዓመተ ምህረት በተሰጠው አጠቃላይ አገራዊ የመውጫ ፈተና ላይ የወልቂጤ ዩኒቨርሲቲ በ50 የመጀመሪያ ዲግሪ ፕሮግራሞች በመደበኛና በተከታታይ ትምህርት ካሰለጠናቸው 2241 ተማሪዎች መካከል 1842 ተማሪዎች ወይም 82.8 በማሳለፍ እንዲሁም ከላይ በተገለጸው ውጤት የመደበኛ ተማሪዎች ብቻ ስንመለከት 85% ተማሪዎች ማሳለፍ ችሏል። በ2016 ዓመተ ምህረት በመውጫ ፈተና ወይንም ደግሞ ኤግዚት ኤግዛም የወልቂጤ ዩኒቨርሲቲ አፈጻጸም የጥናት ውጤት ደግሞ በመምህር ተስፋ ልደት በዝርዝር ቀርቦ በቀረቡት ሐሳቦችና ጥናቶች ዙሪያ የተለያዩ ጠቃሚ ሐሳቦች ተነስተው የጋራ ውይይትም ተደርጎባቸዋል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ በንግግራቸው ማጠቃለያ ላይ የዘንድሮ ተመራቂ ተማሪዎች በጥሩ ውጤት ያስመረቅናቸውን ተማሪዎችን ወንዲሰንቀው እነሱን እንደምሳሌ በመውሰድ ለአፍታም ሳይዘናጉም ሁሌም በማጥናት ዳግም በልፋታቸው ኮርተው ዩኒቨርሲቲውን እንዲያኮሩ፣ መምህራንም ደግሞ በዘንድሮ ዓመት ከአምናው የተሻለ ውጤት ለማስመዝገብ ተግተው እንዲሰሩ፣ በየደረጃው ያለው አመራርም ደግሞ ዛሬም ነገም የአመራር ጥበቡን ጥረትና ጥንካሬውን ሊያስቀጥል ይገባልም ብለዋል። ግና የትምህርት ዓመቱ መግቢያ እንደመሆኑ መጠን ከወዲሁ አቅዶ ክፍተቶችን አርሞ ጥንካሬዎችን አስቀጥሎ በዓመቱ መጨረሻ የተሻለ ውጤት ለማምጣት የሚያስችል ነው። በየአመቱ ከዚህ በኋላ የምናከናውነው በተጓዳኝ ወይም በድጋፍ የሚባለው ዘርፍ ላይ የተሰራው ስራስ ምን ያህል ለአካዳሚያዊ ውጤት ምን ያህል አስተዋጽኦ ነበረው የሚለው ደግሞ በጥናትም በአጠቃላይ አስተግተን በቀጣይ ጥናትን እናስቀጥላለን።